ይህ አዋዜ ነው ባለፈው ማክሰኝ ወለት ባራክ ሁሴን ኦባማ የዩናይትድ ስቴትስ አሜሪካ ፕሬዚደንት የኢራንን የኒክሌር ቦምብ ሩጫ ለአንድ ለአስር ዓመት ያክል የሚያድህና ጫንቋን ያጎበጠውን ማዕቀብ የሚያነሳ ስምምነት አስደርገዋል ሰላም ሰራው ሲሉም አውጀዋል በመካከለኛው ምስራቅ ከሪያድ እስከ ቴልቪቭ የህሉና አድጋ የጋረጠችው ሺያ ኢራን በበኩላ او ناتم تارك تفرع بلا تفرع لك ولو ادرو يكو سمنا كازنوان بمتو بيليانو تشيمي كوتر ماك ابثرن يا دولار سيارة سالسو مباعة جرباون ببرت سلسلة يجر فاندالو ويو اللي شطوريا دبانوس اللي شديبانوس ويو اللي شرياد ويو اللي شصنع ኢራን በሁሉም ቦታ ትኖራለች በማክሰኞ ኦባማ ሰጥ ስምምነት ኢራን ከታሪካዊ የሽብር አዝማች ጠንቀኛ ሀገር ወደ ክልሉ አንቱና ጉምቱ የተባለች አድራጊ ፈጣሪ ክልላዊ ሀይል ትቀየራለች ኢራን እስራኤልን የምታውክበት ሁለት ግንባሮች አሏት በደቡብ ሐማስ በሰሜን ሄዝቦላ ነዳጇን ገበያ ላይ በማትረፍረፍ ገንዘብ ማፈስ ስትጀምር እነዚህ ኃይሎች የማይታጠቁት መሳሪያ አይኖርም እስራኤልን መነሸር የተፋፋመ የዕለት እንጀራቸው ይሆናል ይላሉ ተመልካቾች ስለዚህ እስራኤል ምን እያሰበቸውን በእርግጥ ስምምነቱ የኢራንን የኒኩሌር ህልመኛነት ለጥቂት ዓመታት የንፉ ያስኬደው ይሆናል ምክንያቱም ዩራኒየም የማበልጸግ ደረጃ በእጅጉ ይቀነሳል የተከማቸ ለጦር መሳሪያ ዝግጁ ሊሆን ወይም ደግሞ ለብቃት የተቃረበ ማንኛውም የዩራኒየም ክምችት ይወድማል እንደዚሁም የዓለም አቀፉ የአቶሚክ ኤነርጂ ኃይል መርማሪዎች በተለያየ ጊዜ ኢራን ውስጥ የገቡና እየወጡ ፍተሻ ያደርጋሉ በዘላቂነት ግን ቦምቡን እንዳታገኝ አያገዳትም። ምክንያቱም ሰላማዊ የኒክሊየር ምርምር ስራዋን አላግድም መሰረተ ልማቶቹን በሙሉ የኒክሌሩ ማለት ነው አይነካቸውም ከገንዘብና ከዓለም አቀፍ እውቅና ጋር ከአንድ አስርት ዓመት ወይም ሁለት አስርት ዓመት በኋላ አንድ ብቻ ሳይሆን ሁለት አምስት አስር አስራ አምስት ቦምቦች አምርታ የአቶሚክ ግምጃ ቤቷን ታስጨንቅ ይሆናል ኢራን ተብሎ ይታመናል ይሄ እንዳይሆን ሊያግዳት የሚችለው ማዕቀብና ዓለም አቀፍ መገለል በማክሰኞ የቪየና ምርኮ እስራኤል እንዳለችው ተወስኗል ኢራን ትልቅ ናት በጣም በመልካ ምድር ማለት ነው ከአራት ጀርመን በላይ ናት የሜዲትራንያንን ጠር ዚዛ የተዘረጋችው ትንሿ ቋንጣ መሬት እስራኤል ለኢራን ፈጽሞም አካላዊ ምጥጥን የላትም የጥንቱ ጎልያድና ዳዊት ማለት ናቸው ስለዚህም ጎልያድን እጁን ወደ ኒክሌር ሲዘረጋ ዝም ብዬ አላየውም ወይሱ ወይኔ ብላለች። ብዙዎች ራሳቸው የቀድሞው የኢራቅ የአሜሪካ ኃይሎች ዋና አዛዥ እና የሲይኤ ዲሬክተር የነበሩት ዴቪድ ፔትሪያስ ጭምር የእስራኤል አየር ኃይል በሺዎች ኪሎ ሜትሮች ርቀት ላይ ወደምትገኘውና አራት ጀርመን በሚሆን መልክዓ ምድር ላይ ተንሰራፍታ። የኒክሌር ማብለያ ተቋሞቿን እንደ ድመት አይነ ምድር በየተራራው ግርጌ ስር የቀበረች ኢራንን ኢላማዎች ለመድረስም ለማውደምም ትበቃለች ብለው አያምኑም የታላትና 30 ፓውንድ የሚመዝን እንደ ረደ መሬት የላዩን ወደ ውስጥ የውስጡን ወደ የሚገለባብጥ ጭራቅ ቦም ይላሉ 30 ፓንድ 10 ኪሎ ግራም እንደማለት ነው አንዱ 10 ኪሎ ግራም የሚመዝን ቦምብ አሜሪካ አላት። ይህ አይነቱ ቦምብ ቢኖራትስ ይህን ያህል ግዙፍ ቦምብ ጭኖ ይህን የሚያህል አገር ቂጥ ጉዞ አቋርጦ ቦምቡን ጥሎ ወደ መጣበት የሚመለስ ምን አውሮፕላን አላትና ይላለሁ እስራኤልን ከውስጥ የሚያውቁ የሚሉት ደግሞ ይቺ ሀገር ዙሪያ ገባዋ በደቦ የወረራት ጊዜ ያንን ግዙፍ ጦርነት በስድስት ቀናት ዕድሜ ለማሸነፍ እንደ ጀብዱ የገባችበት ሳይሆን ተገዳ ነው የኢራቁን አምባገነን የሳዳም ሁሴንን ኦሲራክ ኪኒኩለር ማብሪያ መዓል ባግዳድ ውስጥ በስምንት ኤፍ 16 የጦር ጀቶች አውድማና ወደ አንድ ማንከ ዓመድ ለውጣ የመምጣት ተገዳ እንጂ ለጀብዱ ፍለጋ ያደረገችው አይደለም ይላለሁ ያኔ ስምንቱን ኤፍ 16ስድስቶች በከባቢ ጠላት አገሮች ሰማይ የስርቆሻ አብረራ ደርሳና ውድማት አውድማ ትመለስ እንጂ ማን ይሄ ሊሆን ይችላል ብሎ ያኔ ገምተዋል ይላለሁ ደግሞስ ኤፍ 16ስድስት የጦርጀት ያን ያህል ርቆት ሄዶ አጥቅቶ ለመምጣት የሚያስፈልገው የነዳጅ ሸክሙ ብቻ መሳሪያ የመታጠቅ አቅሙን ይነሳዋል ብለው የሚያስቡ ሁሉ ያ እንዴት ሊሆን እንደሚችል በወቅቱ አልተናገሩም ነበረ ይላሉ የእስራኤል ጦርና የስለላ ክንዷ ሞሳድ ፍጹም አይደሉም ከሽፎባቸዋል ከሽፎባቸው ያውቃል ይላሉ እነዚህ ሰዎች ገና ኦባማና ኢራን የማክሰኞ ስምምነት ከሚፈርስ ደመና ይታረስ እንዳሉት ሁሉ ለእስራኤል ጦርና ሞሳድ የኢራንን የኒክሌር ቦምብ ባለቤትነት ተቀብሎ ወይም እየተቆጣጠሩ ለመኖር ፈጽሞ ዝግጁ አይደለችም ደመና ይታረስ በራሱ አስቸጋሪ መሆኑ ሳያንስ የኢራን ቦምብ መያዝ ሺአዊ ቦምብ ካለ ያለ ጥርጥር ነገ ሱናይ ቦምብ ሪያድ ውስጥ ይወለዳል ሁለቱም ቦምቦች ለእስራኤል መቅሰፍት ናቸው መካከለኛው ምስራቅን የኒኩሌር ቦምብ ኳሶች የጠረጴዛ ቴንስ መጫዋቻ ጠረጴዛ ይሆናል ስለዚህ የኢራንን የኒኩሌር ቦምብ ህልም ወደ ቅዠት መለወጥ ለእስራኤል ጦር ኃይልና ሞሳድ መተኪያ የሌለው የህልውና ግዳጅ ነው የአያቶላዎቹ መዳፍ የኒክሌር ምላጭ አይጨብጥ ዘንድ እስራኤል ብቻዋን የምትሰነዝረው መቁረጭ አመት ለማንም የሚመስል ባይመስልም አሁን ስጋቱ ስጋችንን መንካት ሲጀምር ግን ጉዳዩ ሌላ ይሆናል ይላሉ የቀድሞው የእስራኤል የሞሳድ ኃላፊ ሜር ዮጋን የእስራኤል መከላከያ ሚኒስትር ሞሸ ያሎን ግን የራሳቸውን አተያይ ምዕራቡ አለም ለአያቶላዎች የተማረከበት ቀን በተባለው ባለፈው ማክሰኞ በግልጽ ተናግረውታል ለንግግራቸው ያጣቀሱት ጥንታዊ የራባዮች የጽሁፍ ስብስብ የሆነውን ታልሙዲክ ውስጥ ያገኙትን ብሂል በመጥቀስ ነው ታልሙድ ውስጥ ለጻድቃን ስራዎች ሌሎች ይታዘዙለታል ይላል የኢራን በር ለቢሊዮን ዶላሮችና ምዕራባዊ ተጽዕኖ ወለል ብሎ መከፈቱ እያደር የእስላማዊ አብዮትን ልክ ምሽክ አድርጎ እየሸረሸረ የሚያፈራርስ አሲድ ሊሆን ይችላል ይህ ከሆነ ደግሞ አንድ በታቸው ሰዓት የሚተፉ ሙላዎች እየተዳፈኑና ለዘብተኛና አብረን እንኑር የሚሉ ኃይሎች እየጎመሩ ሊመጡ ይችላሉ ይህም ኢራንን የእስራኤልን የህሉና ስጋት የመሆን ነዲዳዊነትን እና የቦምብ ፍላጎት ቅዠቷን በራሱ ያመክነዋል ቪየና ምርኮ ነው የምትለው እስራኤል ውሎ አድሮ ለእስራኤል የሆነ መፍትሄ የሚያመጣም ሊሆን ይችላል ያልታስብ ማለት ነው ነገር ግን ደግሞ ተቃራኒ እውነት ሊሆን ይችላል ከአፋቸው እሳት የሚተፉ ሙላዎች የኒክሌር ቦምብ እሳት ጭፉ ለመሆን ኃይልና ብርታት እያገኙ ይመጣሉ ለዚህም መከላከያ ሚኒስትር ያለውን ከራባዮቻቸው ጥንታዊ የጽሁፍ ስብስቦች ውስጥ ይጠቅሳሉ ምናልባት በዚህ ጉዳይ ላይ አሜሪካ ከስለር ጎን ተሰልፋ አተኩስ ይሆናል እናም ያለውን እንዲህ አሉ እኔ ለራሴ ካልሆንኩ ለኔ ማን ይሆናል ያለውን አባባላቸው የተመሳጠረ ሆኖ እንዳይቀር ለግንዛቤና ለመረዳት በቀለለ ሁኔታም ደግመውታል። ራሳችንን በራሳችን ኃይል ብቻ እንዴት መታደግ እንደምንችል እናውቃለን ይህ አዋዜ ነው